ተስፋ በመቁረጥ ጊዜ የሚጸለይ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጁ አምላኬ ሆይ እጅግ በሚያስደነግጥ ተስፋ መቁረጥ ውስጥ ገብቻለሁ። ከችግሬም ግዙፍነትና ውስብስብነት የተነሳ አሁን ባለኝ ስጋዊ አቅም መፍትሄ ልሰጠው አልቻልኩም። ሌላው ቀርቶ የጉዳዩን መነሻነት እንኳን ማወቅ አቅቶኝ እንከራተታለሁ። የኔ ጌታ፣ በእንዴት አይነት ጽኑ ማዕበል ውስጥ ነፍሴ እንደተጨነቀች ተመልከት። መፈጠሬን ጠላው፣ ተወለድኩበትን ቀን ረገምኩ። ለምን በእኔ ብቻ መከራው ጸና? የችግርና የአስቸጋሪ ሁኔታዎች መሞከሪያስ ሆንሁ። ጌታ ሆይ፣ ያዩኝ ሁሉ ከነፍሴ ጭንቀት ከሥጋዬም ጉዳት የተነሳ ስለምን እግዚአብሔር ቀጣው? ቅጣቱስ ከኃጢአቱ የተነሳ ነውን? በየዕለቱ የመከራ ቀናትን የሚያሳልፈው በደሉ ስለበዛ አይደለምን? አሉኝ። ጌታ ሆይ፣ አንተ ተስፋ ላጡ ተስፋ፣ ላዘኑትም አጽናኝ፣ ለተቸገሩትም መፍትሄ፣ ለደካሞችም ብርታት መሆንን አውቄ ወደ አንተ መጥቻለሁና ልጄ ብለህ በቅፍ ተቀበለኝ። ያን ጊዜ መጽናናቴ ይበዛል። ከኔ ከባሪያ በባሰ ችግር ተይዘው ፈውስና ድህነት አጥተው በመጠመቂያው ዳር ተጥለው የነበሩትን አልጋ አሸክመ አበርትተ እንዳቆምካቸው ታሪካቸውንም ለውጠ በአደባባይ እንዳከበርካቸው ሳስብ ተጽናናው። ሕዝብ ሁሉ ከበሽታዋ ጽናት የተነሳ ተጠይፈዋት፣ ወዳጅና አዝማድም ርቀዋት፣ የምትይዘውና የምትጨብጠውን አጥታ በተስፋ መቁረጥ ውስጥ በነበረች ጊዜ ተስፋዋ አንተን አግኝታ የልብስን ጫፍ በነካች ጊዜ ታሪኳ እንደተለወጠ ተስፋዋም እንደቀጠለ አስቤ ተጽናናው። አሁንም አምላኬ ሆይ የኔን ምስኪን ልጅህን ታሪክ እንደርሷ ለውጥ። ሩህሩህ ጌታ ሆይ ከኔ ጋር ሁሉን ዙሪያዬን ከበው መፍትሄ በማጣት እየባዘንኩኝ ለምገኝባቸው ችግሮች መፍትሄ ስጠኝ። ተስፋ እንድቆርጥ ያደረገኝን የጥፋት ስር ከልቦናዬ ነቅለህ ጣልልኝ። በነገር ሁሉ እየደነገጥኩ እየተሸበርኩና በተስፋ መቁረጥ ውስጥ እንዳልገባ አድርገኝ። በልቦናዬ ሰሌዳ አንተ ከነገሮች ሁሉ በላይ መሆንን እንድረዳ አድርገኝ። በአንተ በተወዳጅ ጌታዬ ፊት ብርቱ፣ ደካማ፣ ጠንካራው ልፍስፍስ፣ ባለመጎሱ ጭንጋፍ፣ ጦረኛው ምርኮኛ ይሆናልና መፍትሄ የጎደላቸው ነገሮች በፊትህ አለመኖራቸውን አውቄ ለሰላሜ ንጉሥ ልቤ ሐዘኑን ዘወትር እንዲያቀርብ እምነትን ጨምርልኝ። ባህር ከፍለህ እንዳሻገርክ፣ የደረቀ ማኅፀን እንዳለመለምክ፣ መካኒቱን በልጅ እንደሸለምክ፣ ሙቱን ሕይወት እንደሰጠህ እያሰብኩ ጥቂት የሆነውን መከራዬን ከተስፋ መቁረጤ ጋር አስወግድልኝ። የበረከት ጌታ ሆይ ርኩስ መንፈስ ነገም ነገሮችን ሁሉ እያከበደብኝና እያወሳሰበ ወደ ቀቢጸ ተስፋ እንዳይከተኝ ገስጽልኝ። መጽናናቴ በአንተ፣ ተስፋዬም በአንተ፣ ደህንነቴም ጥበቃዬም በአንተ፣ ፈውስም በአንተ፣ መሸለም ማጌጥም በአንተ፣ መሾም መበልጸግ በአንተ፣
ትዳር መመስረት ባንተ፣ ፈውስም ባንተ፣ የፈቀዱትን ሁሉ ማግኘት ባንተ መሆኑን አምኜ በጥበቃ ውስጥ እንድኖር ለዘላለሙ እርዳኝ። ድንግል እናቴ ማርያም ሆይ የደረሱብኝን መከራዎች አይተሽ ተስፋ ከሚያስቆርጥ መከራዎች ሁሉ ሰውሪኝ፣ ከለላም ሆኚኝ። ጽዮን እናቴ መጠጊያ አድርጌያለሁና የሰላም የመጽናናት ሕይወት እንድኖር ይሁን ለዘላለሙ አሜን። አንተን አግኝታ የልብስን ጫፍ በነካች ጊዜ ታሪኳ እንደተለወጠ ተስፋዋም እንደቀጠለ አስቤ ተጽናናው። አሁንም አምላኬ ሆይ የኔን ምስኪን ልጅህን ታሪክ እንደርሷ ለውጥ። ርኅሩህ ጌታ ሆይ ከኔ ጋር ሁሉን ዙሪያዬን ከበው መፍትሄ በማጣት እየባዘንኩኝ ለምገኝባቸው ችግሮች መፍትሄ ስጠኝ። ተስፋ እንድቆርጥ ያደረገኝን የጥፋት ስር ከልቦናዬ ነቅለህ ጣልልኝ። በነገር ሁሉ እየደነገጥኩ እየተሸበርኩና በተስፋ መቁረጥ ውስጥ እንዳልገባ አድርገኝ። በልቦናዬ ሰሌዳ አንተ ከነገሮች ሁሉ በላይ መሆንን እንድረዳ አድርገኝ። በአንተ በተወዳጅ ጌታዬ ፊት ብርቱ፣ ደካማ፣ ጠንካራው ልፍስፍስ፣ ባለመጎሱ ጭንጋፍ፣ ጦረኛው ምርኮኛ ይሆናልና መፍትሄ የጎደላቸው ነገሮች በፊትህ አለመኖራቸውን አውቄ ለሰላሜ ንጉሥ ልቤ ሐዘኑን ዘወትር እንዲያቀርብ እምነትን ጨምርልኝ። ባህር ከፍለህ እንዳሻገርክ የደረቀ ማኅፀን እንዳለመለምክ መካኒቱን በልጅ እንደሸለምክ ሙቱን ሕይወት እንደሰጠህ እያሰብኩ ጥቂት የሆነውን መከራዬን ከተስፋ መቁረጤ ጋር አስወግድልኝ። የበረከት ጌታ ሆይ ርኩስ መንፈስ ነገም ነገሮችን ሁሉ እያከበደብኝና እያወሳሰበ ወደ ቀቢጸ ተስፋ እንዳይከተኝ ገስጽልኝ። መጽናናቴ ባንተ፣ ተስፋዬም ባንተ፣ ደህንነቴም ጥበቃዬም ባንተ፣ ፈውስም ባንተ፣ መሸለም ማጌጥም ባንተ፣ መሾም መበልጸግ ባንተ፣ ትዳር መመስረት ባንተ፣ ፈውስም ባንተ፣ የፈቀዱትን ሁሉ ማግኘት ባንተ መሆኑን አምኜ በጥበቃ ውስጥ እንድኖር ለዘላለሙ እርዳኝ። ድንግል እናቴ ማርያም ሆይ የደረሱብኝን መከራዎች አይተሽ ተስፋ ከሚያስቆርጥ መከራዎች ሁሉ ሰውሪኝ፣ ከለላም ሆኚኝ። ጽዮን እናቴ መጠጊያ አድርጌያለሁና የሰላም የመጽናናት ሕይወት እንድኖር ይሁን ለዘላለሙ አሜን።